ሰላም ሰላም፣ እንዴት ናችሁ ተማሪዎች? እዚህ ቪዲዮ ላይ የምናየው ኢርሊ ቲንኪንግ አባውት ደ ኮምፖዚሽንስ ኦፍ ማተር ወይም ደግሞ ስለ ቁስ አካል ስሪት የቀደሙ አስተሳሰቦች ምን ይመስላሉ የሚለውን ይሆናል ማለት ነው። ስለዚህ ስለ ኮምፖዚሽንስ ኦፍ ማተር ወይም ስለ ቁስ አካል ስሪት ስናወራ ቤዚክ ስትራክቸርስ ኦፍ ማተር ወይም ደግሞ የቁስ አካል መሰረታዊ መዋቅርን እናያለን። ቁስ አካል መሰረታዊ መዋቅርን በምናይበት ሰዓት የጥንት ግሪካውያን ፈላስፎች ወይም ደግሞ ኤንሽንት ግሪክ ፊሎዞፈርስ በጣም ብዙ አስተዋጽኦ አድርገዋል ማለት ነው። ይህንንም አስተዋጽኦ ካደረጉ ሁለት ፈላስፎች መካከል ዲሞክሪተስ እና አሪስቶትልን ማየት እንችላለን ማለት ነው። ዲሞክሪተስ ከ460 እስከ 370 ከክርስቶስ ልደት በፊት የነበረ እና አሪስቶትል ደግሞ ከ384 እስከ 322 ከክርስቶስ ልደት በፊት የነበሩ ሁለት እውቅ የግሪክ ፊሎዞፈር ወይም ፈላስፎች ናቸው ማለት ነው። ስለዚህ አብዛኛው የቁስ አካል መሰረታዊ መዋቅሮች በሁለቱ ጎራ ላይ የተንጸባረቀ ነበረ ማለት ነው። ስለዚህ ሁለቱ ምን አይነት ቲዎሪዎችን ይዘው መጡ የሚሉትን እናያለን። የመጀመሪያው ዲሞክሪተስ እንግዲህ ዲስክሪትነስ ቲዎሪ ወይም ደግሞ የአላቂነት ጽንሰ ሀሳብን ነበረ ይዞ የመጣው ማለት ነው። ከዛ ደግሞ አሪስቶትል ደግሞ የምንለው ኮንቲኒስ ቲዎሪ ወይም ደግሞ የቀጣይነት ጽንሰ ሀሳብን ይዘው ነበረ ማለት ነው የመጡት። ስለዚህ የሁለቱንም ቲዎሪዎች ምን አይነት ነገሮችን መሰረት አድርገው ነው ወይም ደግሞ ምን አይነት ሀሳቦች ነበሯቸው የሚሉትን በደንብ አድርገን እናያለን ማለት ነው። ዲሞክሪተስን እንግዲህ በምናይበት ሰዓት የሁለታቸውን ንጽጽር እናያለን ማለት ነው። ስለዚህ የሁለታቸውን ንጽጽር ለማየት እንደ ምሳሌ ቱሪንግ ፔፐር ወይም ደግሞ የወረቀት መቅደድን በማካሄድ ሁለቱም የየራሳቸውን መላምት ያካሄዱ ነበረ ማለት ነው። ስለዚህ ዲሞክሪተስ ምንድን ያለ ማለት ነው፣ ወረቀትን ለምሳሌ እየቀደዳችሁት ብትሄዱ በጣም ወደ ትንንሽ ቅንጣቶች እየተቀየሩ ይሄዳሉ። ስለዚህ እነዚያን የቀደድናቸውን ነገሮች ደግመን ስንቀዳቸው፣ ስለዚህ ለረጅም ሰዓት እየቀደድን የተቀደደውን ያችን ደግሞ ጥንጥያ ነገር ስንቀድ መጨረሻ ላይ መቀደድ የማትችል ትንጥዬ ፓርቲክል ላይ ስትደርስ እንቀራለን። ስለዚህ ከዛ በኋላ ያንን ነገር መቁረጥ ወይም ደግሞ መቅደድ አንችልም ነው ያለው። ከዛ ምንድን ነው የሚለው ማለት ነው፣ ማተር ካኖት ቢ ኢንፋይናይትሊ ዲቫይድድ፣ ቁስ አካል ያለ ገደብ ሊከፋፈል አይችልም፣ ገደብ አለው። ስለዚህ እስከሆነ ገደብ ድረስ ብቻ ነው መቆራረጥ ወይም ደግሞ መቀደድ የሚችለው የሚለውን ሀሳብ ይዞ መጣ ማለት ነው። ስለዚህ ይህንን ሀሳብ ምናለው ማለት ነው፣ ማተር ኢዝ ዲስክሪት ወይም ደግሞ ቁስ አካል አላቂ ነው የሚል ጽንሰ ሀሳብ ይዞ መጣ ማለት ነው ዲሞክሪተስ። በተቃራኒው ደግሞ አርስቶትል ምን አለ ማለት ነው፣ ማተር ኩድ ቢ ዲቫይደድ ኢንድለስሊ ኢንቱ ስሞለር ፒስስ፣ ስለዚህ ቁስ አካል ያለማቋረጥ ወደ ትንንሽ ቁርጥራጦች ሊከፋፈል ይችላል። እኛ መክፈል ወይም ደግሞ መቅደድ አልቻልንም እንጂ ሌላ ይህንን ወረቀት መቅደድ የሚችል ሜካኒዝም ወይም ደግሞ ሁኔታ ቢኖር ኖሮ እነዛ ነገሮች ራሱ ሊያልቁ ወደማይችሉ በአይን ሊታዩ ወደማይችሉ በጣም ወደ ጥቃቅን ነገሮችም ሊቀያየሩ ይችላሉ የሚል ሀሳብን ይዞ መጣ ማለት ነው። ስለዚህ ይህንን ሀሳብ ምን አለው ማለት ነው፣ ማተር ኢዝ ኮንቲኒየስ ወይም ደግሞ ቁስ አካል ቀጣይነት አለው የሚል ጎራ ይዞ መጣ ማለት ነው። ስለዚህ የሁለቱ ጎራ እነዚህን ይመስላል ማለት ነው። ስለዚህ ማተር ኢዝ ዲስክሪት በዲሞክሪተስ በኩል፣ ከዛ ደግሞ ማተር ኢዝ ኮንቲኒየስ ወይም ቁስ አካል ቀጣይ ነው በአሪስቶትል በኩል የነበሩ ጎራዎች ናቸው ማለት። ስለዚህ እነዚህኖቹን ይዞ መጡ ማለት ነው። ስለዚህ ዲሞክሪተስ ኦል ማተር ወዝ ሜድ አፕ ኦፍ ቴኒ ኢንዲቪዚብል ፓርቲክልስ ኮልድ አተምስ አላቸው። ስለዚህ ዲሞክሪተስ ምን አለ ማለት ነው፣ ሁሉም ቁስ አካል የተሰሩት አተሞች ከሚባሉ ጥቃቅን የማይከፋፈሉ ንዑስ ቅንጣቶች ነው አለ። ስለዚህ አተም የመጨረሻው አንድን አካል ለመስራት ወይም ደግሞ ማንኛውንም ኦብጀክት ለመስራት የምታስፈልግ በጣም ጥንጥየዋ ነገር አተምስ ትባላለች። ሁሉም ነገር ከአተም ነው የተሰራው የሚል ነገር ይዞ መጣ ማለት ነው። በሌላ በኩል ደግሞ አሪስቶትል ምን አለ ማለት ነው፣ ማተር ኮንሲስትስ ኦፍ ደ ኮምቢኔሽንስ ኦፍ ፋየር ኤርዝ ኤር ኤንድ ዋተር። ስለዚህ ቁስ አካል እሳት፣ ምድር፣ አየርና ውሃ ውህዶችን ያካተተ ነገር ነው እንጂ አተም አይደለም የሚል ሀሳብ ደግሞ አሪስቶትል ይዞ መጣ ማለት ነው። ስለዚህ ሁለቱ ጎራዎች ይህንን ይመስላል። ስለዚህ ይህንን ካለን እዚህ ጋር ጥያቄዎች አሉ። ክላሲፋይች ኦፍ ደ ፎሎዊንግ አስ ዲስክሪትነስ ኦር ኮንቲኒስ ቲዮሪ ነው የሚሉትን። ስለዚህ የሚከተሉትን የአላቂነት ወይም የቀጣይነት ጽንሰ ሀሳብ በማለት ለዩ ነው የሚለን እንግዲህ። ስለዚህ የመጀመሪያው ፕሮፖዝድ ባይ ዲሞክሪተስ፣ በዲሞክሪተስ የቀረበው ዲስክሪትነስ ነው ወይስ ደግሞ ኮንቲኒየስ ቲዮሪ ነው? ስለዚህ ዲስክሪትነስ ነበረ ወይም ደግሞ አላቂነት ነበረ። ማተር ኢዝ ኢንፋይናይትሊ ዲቪዚብል፣ ቁስ አካል ያለማቋረጥ ይከፋፈላል። የየትኛው ጽንሰ ሀሳብ ነው? የኮንቲኒየስ ነው ማለት ነው። ሶስተኛ ደግሞ ሪጀክትድ ዘ አይዲያ ኦፍ አተምስ፣ የአተሞችን ሀሳብ ያልተቀበለው የትኛው ነው? ኮንቲኒየስ ነው። አራተኛ ብሊቭ ኢን ኤግዚስታንስ ኦፍ አተም፣ የአተሞች መኖሩን ያመነው የትኛው ነው? ዲስክሪትነስ ነው። በዋናነት በዲሞክራተስ የሚመራው የነበረው ማለት ነው። አምስተኛ ፕሮፖዝድ ባይ አርስቶትል፣ በአርስቶትል የቀረበው የትኛው ሀሳብ ነው? ኮንቲኒየስ። ስለዚህ እነዚህን በትክክል ከመለሳችሁ ጥሩ ተረድታችሁታል ማለት ነው። ከነዚህም በተጨማሪ በጥሩ ሁኔታ የተሰሩ ጥያቄዎችን እና በደንብ ተደርጎ የተብራሩ ቪዲዮዎቻችንን ለማግኘት ዌብሳይቶቻችንን መጎብኘት ትችላላችሁ። ሰላም ቆዩን።